ውድ አንዳፍታ ሚዲያ ተከታታዮቻችን በቅድሚያ ሰላምታችን በያላችሁበት ይድረስ ይላል። የለታሙ ሴካይት 4 ቀን 2013 ዓ.ም ምረት የለቱ ዜናችን ወደናንተ እናደርሳለን። በዛሬው ለት ወደናንተ ከመናደርሳቸው ለታዩ ዜና መረጃዎቻችን መካከለም በ60 ቀናት ውስጥ ብቻ በትግራይ 108 ሴቶች የተገደሉ ተደፈሩ ስለመሆኑ መረጃ መውጣቱን በትግራይ ጦርነት እጅናግራቸውን ያጡና ለሌላ በርካታ ያካልና የስነልቦና ጉዳት የተዳረጉ ህፃናት ሪፖርት ይፋ መደረጉን ሳፋ አድርገን እንመለከታለን። ከዚህም በተጨማሪ ከጦርነቱ ጋር በተያያዘ የኤርትራ ወታደሮች ታድገውናል የሚሉ ኢትዮጵያውያን እንደዚሁም በኤርትራ ወታደሮች ጥቃት ሰለባ ሆነናል ያሉ መኖራቸውን በተመለከተ ከአንድ የተረጋገጠ ሪፖርት አጣቅሰን በዚሁ ዜናችን ወደናንተ የምናደርሰው መረጃ ይኖራል። ከዚህም በተጨማሪ የኮቪድ-19 ክትባትን በእርዳታ መልክ የበርካታ ሀገራትን በርስ ታንኳኳ የነበረች ኢትዮጵያ ዛሬ ተሳክቶላት ከአንድ ሀገር ቃል ተገብቶላታል። ከዚህም በተጨማሪ የተቀጣጠለው የሱዳን ህዝባዊ አመጽ ከወራት በኋላ ሊካሄድ ቅድ ለተያዘለት የህዳሴው ግድብ ሁለተኛ ዙር የውሃ ሙሌት መልካም አጋጣሚ ሆኗል። ዘርዘር አድርገን የምንመለከተው ይሆናል። አብራችሁን ሁኑ። በቀጥታ ወደ ዜናዎቹ እናመራለን። ኢትዮጵያ የኮቪድ-19 ክትባትን በጥቅ በማፈላለግ ከዚህ ቀደም ሩሲያን ስትማጸን የቆየች ሲሆን ከሩሲያ በኩል ያን ያህል አጥጋቢ ምላሽ ባታገኝም ቻይና ግን ፈጣን ምላሽን ሰጥታታለች። በዚህም ቻይና የኮቪድ-19 ክትባትን ለኢትዮጵያ ለመስጠት ዝግጁ መሆኗን ገልጻለች። በጉዳዩ ላይ የቻይና የውጭ ጉዳይ ሚኒስትር ዋንጊው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር የስልክ ውይይት ያደረጉ መሆኑን የኢትዮጵያ ዜና አገልግሎት ዘገባ አመልክቷል። የቻይና የውጭ ጉዳይ ሚኒስትር ዋንጊው ኢትዮጵያ ለሀገራቸው አስፈላጊ መሆኗን በመግለጽ ለምስራቅ አፍሪካ ቀጠናዊ ፖለቲካ ያላት ፋይዳ ከፍተኛ መሆኑን የገለጹት ኢትዮጵያ በቀጠናዊና ዓለም አቀፋዊ ጉዳዮች የቻይና አጋር መሆኗን የጠቀሱት ሚኒስትር ዩ አገሪቱ ኮቪድ-19ን ለመከላከል በመታደርገው ጥረት ቻይና የበኩሏን ድጋፍ እንደምታደርግ የሚያመለክቱ መሆኑ ታውቋል። ሚኒስትር ዋንግዩ ቻይና ቀጠናው እንዲረጋጋ ያላትን ፍላጎት ገልጸው በትግራይ ክልል የምግብ እህል ድጋፍ እንደምታደርግና ለአካባቢው ሰላም የድርሻዋን እንደምትወጣ ማስታውቋል። ህወሓት በሰሜን እዝ ላይ ጥቃት መሰንዘሩን ተከትሎ በተከፈተው ጦርነት የኤርትራ ወታደሮች ተሳትፈዋል እንዲሁም ዛሬም ድረስ በትግራይ ምድር አሉ የሚለውን ጉዳይ በተመለከተ የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ አረጋግጫለሁ ብሏል። ኢዜማ በዚህ ሪፖርቱ የኢትዮጵያ ዜጎች ለማህበራዊ ፓርቲ ኢዜማ በክልሉ የተፈጠረውን ጦርነት ተከትሎ ወደ ስፍራው ባቀናበት ወቅት የኤርትራ ወታደሮች ሲንቀሳቀሱ ተመልክቻለሁ ብሏል። ፓርቲው የአካባቢው ነዋሪዎች ነገሩኝ ብሎ እንደተናገረው በአሁኑ ሰዓት የኤርትራ ወታደሮች በትግራይ ክልል እንደፈለጉ እየተንቀሳቀሱ መሆኑንም ገልጧል። አንዳንድ ዘገባዎች የኤርትራ ወታደሮች በትግራይ ምድር የሰብአዊ መብት ጥሰቶችን ፈጽመዋል እንደዚሁም የንብረት ዘረፋንም ጭምር አከናውኗል እያሉ ነው። በአንዳንድ የትግራይ አካባቢዎች የሚወጡት ሪፖርቶች ይህንን ይምሰሉ እንጂ በሌላ አቅጣጫ ደግሞ የሁመራ አካባቢ ነዋሪዎች የኤርትራ ወታደሮች ባይደርሱላቸው ኑሮ ለከፍተኛ እልቂት ሊዳረጉ እንደሚችሉ እንደገለጹለት ኢዜማ አመልክቷል። ፓርቲው እነዚህን መረጃዎች የለቀቀው በአካባቢው የራሱን ቅኝት በማድረግ ነው። የኢትዮጵያ ዜጎች ለማህበራዊ ፓርቲ ኢዜማ ወደ ኮንሶ፣ መተከል፣ ማይካድራና መቀሌ ልዑክ ቡድን በመላክ በስፍራው የተፈጠረውን ሁኔታ ለማጣራት ሙከራ አድርጎ በዛሬው ዕለት ምልከታውን ይፋ አድርጓል። ወደ መቀሌ ተጓዞ የኢዜማ ከፍተኛ ቡድን በመጠለያ ያሉ ወገኖችን ተዟዙሮ ከማየት ጎን ለጎን በቦታው ከነበሩ የፌዴራል መንግስት ባለስልጣናት፣ ከትግራይ ክልል ጊዜያዊ አስተዳደር እንዲሁም ከተፎካካሪ ፓርቲ አመራሮች ጋር አሁን ስላለው ነባራዊ ሁኔታና መፍትሄዎች ላይ ውይይት ማድረጉን ገልጿል። ከትግራይ ጊዜያዊ አስተዳደር ከዶክተር ሙሉ ነጋ ጋር በመገናኘት በክልሉ አመራር የነበሩ ታዋቂ ፖለቲከኞችን፣ ታዋቂ ግለሰቦችንና የሌሎች ፓርቲዎችን አባላት በመዋቅር ውስጥ አካቶ ቢጠቀሙባቸው ጥሩ እንደሚሆን ፓርቲው ጠቁሟል። በትግራይ ክልል ባለፉት 60 ቀናት ውስጥ ብቻ 108 ያስገድዱ ደፈራ ወንጀሎች መፈጸማቸውን የኢትዮጵያ ሰብአዊ መብት ኮሚሽን አስታወቀ። እንደ ኢትዮኤፍኤም ዘገባ ከሆነ ኮሚሽኑ ጉዳዩን ከስረ መሰረቱ ለማጣራትም የሰብአዊ መብት ኮሚሽኑ በተለይም በመቀሌ የሚገኙ ከፍተኛ ወታደራዊና ሲቪል አመራሮችን፣ የጤና ዘርፍ ሰራተኞችን፣ ነዋሪዎችን፣ ተጎጂዎችንና ተፈናቃዮችን አነጋግሯል። ኮሚሽኑ ከጥር 2 ቀን እስከ ጥር 15 ቀን 2013 ዓ.ም በመቀሌ ከተማና በደቡባዊ ትግራይ ዞን አላማጣ፣ መሆኒና ኩኩፍቶ ከተሞች ክትትልና ምርመራ ያደረገ መሆኑንም ዘገባው ጨምሮ አመልክቷል። ኢትዮ ኤፍኤም ከሰብአዊ መብት ኮሚሽን ተልኮልኛል ባለው መግለጫ እንዳመለከተው ከሆነ በጦርነቱ የተጎዱ ህጻናትም የዙ ጉብኝት አካል ነበሩ። ጉዳቱ የስነ ልቦና እንደዚሁም አካላዊም ነው ተብሏል። የኢትዮጵያ ሰብአዊ መብት ኮሚሽን በአይደር ሆስፒታል የህጻናት ተኝቶ መታከሚያ ክፍልን በጎበኘበት ወቅት ተኝተው በመታከም ላይ ከነበሩት 20 ከፍተኛ አእምሮ ጭንቀትና ድንጋጤ የተመለከተ መሆኑን ገልጾ ከታካሚ ህጻናት መካከልም 16ቱ በጦርነቱ ምክንያት ጉዳት የደረሰባቸው ናቸው ሲልም ያስታወቀ መሆኑን ዘገባ
ድብደባው ጨምሮ አመልክቷል። ከህፃናቱ መካከል እጃቸውን እግራቸውንና አይናቸውን ጨምሮ ያካላቸውን ክፍል ያጡ ወይም የተለያየ አይነት ያካል ጉዳት የደረሱባቸው የሚገኙ መሆኑም ታውቋል። በተለይ በህፃናት ላይ ለደረሱት ጉዳቶች አንዱ ምክንያት በመሬት ውስጥ የተቀበሩና በሜዳ ላይ የተጣሉ ፈንጂዎች ናቸውም ተብሏል። ኮሚሽኑ ከዚህም በተጨማሪ በክልሉ ያለውን የአስቸኳይ ጊዜ እርዳታ ስርጭትን በተመለከተ የራሱን የመስክድ አሰሳ ያደረገ መሆኑም ታውቋል። የእርዳታ ስርጭቱን በተመለከተ አስቸኳይ ሰብአዊ እርዳታ ፍላጎቱ አሁንም አልተሟላም ያለው ኮሚሽኑ ከሌሎች የትግራይ ክልል አካባቢዎች ወደ መቀሌ የተፈናቀሉ ሰዎች የምግብ፣ የንጹህ መጠጥ ውሃና የጤና አገልግሎት አቅርቦት እጥረት ያለባቸው መሆኑን በዚህ ሪፖርቱ ያስታወቀ መሆኑ ተመልክቷል። ከዚህም ጋር በተያያዘ በትግራይ ክልል አካባቢዎች ያለው የጸጥታ ሁኔታና የጤና ተቋማት አገልግሎት መቋረጥ ተጎጂዎችና የተጎጂ ቤተሰቦች የህክምና እርዳታ ለማግኘት ረጅም የእግር መንገድ እንዲያደርጉ እያስገደዳቸው መሆኑንም የኮሚሽኑ የመስክድ አሰሳ ሪፖርት አመልክቷል። በዚህም ኮሚሽኑ ትግራይ ክልል የመሰረታዊ ልማት፣ የማህበራዊና የአስተዳደራዊ አገልግሎቶችን በአፋጣኝ መመለሱ ተግባር ልዩ ትኩረት ይሻል ሲልም ኮሚሽኑ አሳስቧል። ከኢኮኖሚ ቀውስ ጋር ወደ ለየለት ሀገራዊ አመጽ ውስጥ እየገባ ያለው የሱዳን ህዝብ ዛሬም ቢሆን በህዝባዊ አመጹ የቀጠለ ሲሆን መንግስት በበኩሉ የኢኮኖሚ ሪፎርም እያደረገ መሆኑን በመግለጽ ጥቂት ጊዜ ታገሱኝ እያለ ነው። በአሁኑ ሰዓት በበርካታ የሱዳን ከተሞች የሰዓት እላፊ ጊዜ የተጣለ ሲሆን የጤና ባለሙያዎች እንደ ኤሌክትሪክና ውሃ ያሉ መሰረተ ልማቶች ላይ ከሚሰሩ ሰዎች ውጪ ከምሽቱ 1 ሰዓት እስከ ጠዋቱ 12 ሰዓት ድረስ መንቀሳቀስ የማይቻል መሆኑም ተመልክቷል። ይህም በአሁኑ ሰዓት አደጋ ላይ የወደቀውን የሱዳንን ኢኮኖሚ የበለጠ ቀውስ ውስጥ ሊጥለው ይችላል የሚል ስጋትንም አሳድሯል። በዚህም በደቡብ ኮርዶፋን፣ በዳርፉርና በተለያዩ አካባቢዎች ቀደም ብሎ የተጣለው የሰዓት እላፊ ወደ ሌሎች ግዛቶችም እየሰፋ መሆኑን የሚነገረው ከኑሮ ውድነት ጋር በተያያዘ በየአቅጣጫው እየተነሳ ያለው ሰላማዊ ሰልፍ ወደ ለየለት አመጽና ዝርፊያ እያመራ መሆኑ ደግሞ የሱዳንን ፈተና ከባድ አድርጎታል። ከኢትዮጵያ ጋር በድንበር ይገባኛል ጥያቄ ውስጥ ገብታ ወደ ጦርነት ለመግባት እያኮበኮበች የነበረችው ሱዳን አመራሮቿ ከኢትዮጵያ ጋር የነበራቸውን መልካም ግንኙነት ባሻከሩ በጥቂት ወራት ውስጥ ነው እንደዚህ አይነት ውስጥ ፖለቲካ ትርምስ ውስጥ የገባችው። ለወራት ተቋርጦ የቆየው የህዳሴው ግድብ የሶስትዮሽ ድርድር ከቀናት በኋላ ይጀመራል ተብሎ የሚታሰብ ሲሆን አሁን ባለው የሱዳን የውስጥ የፖለቲካ አንጻር ግን ድርድሩን ወደፊት ለመግፋት አስቸጋሪ እንደሚሆን ነው የሚነገረው። ከተደራዳሪ ሀገራቱ የውስጥ ፖለቲካ ቀውስ ጋር በተያያዘ ከዚህ ቀደም ሲደረግ የነበረው ድርድር በኢትዮጵያ አንድ ጊዜ እንደዚሁም በሱዳን ምክንያት በተመሳሳይ መልኩ አንድ ጊዜ የተራዘመበት ሁኔታ ነበር። ኢትዮጵያ ጊዜዋን ጠብቃ የህዳሴውን ግድብ የውሃ ሙሌት በመጪው ክረምት የምታካሄድ መሆኗን ሰሞኑን የውጭ ጉዳይ ሚኒስትር ለተለያዩ ሚዲያዎች በላከው የጽሑፍ መግለጫ አስታውቋል። የሱዳንና የግብጽ ትግል የነበረው ሁለተኛው የህዳሴው ግድብ የውሃ ሙሌት ሳይጀመር ኢትዮጵያ አሳሪ ወይም ባይዲንግ የሆነ ስምምነትን ከነሱ ጋር እንድትፈራረም ነበር። ሆኖም በተለመደው አካሄድ መሰረት በመጪው ክረምት ማለትም ከሰኔ ጀምሮ ባለው ጊዜ ውስጥ ውሃ ሙሌቱ የሚቀጥል መሆኑ የተረጋገጠ ሲሆን ይህም በተለይ በሱዳን የውስጥ ፖለቲካ ትርምስ የግድቡ ድርድር መራዘሙ አይቀሬ ስለሆነ በአጋጣሚውም ኢትዮጵያ ከአራት ወራት በኋላ የግድቡን ሁለተኛ የውሃ ሙሌት ያለምንም ድርድርና ስምምነት እንድታከናውን ከፍተኛ አስተዋጽኦን የሚያደርግላት ይሆናል ተብሏል። ውድ የአንዳፍታ ሚዲያ ተከታታዮቻችን ስለተከታተላችሁ እናመሰግናለን። መልካም ጊዜ ይሁንላችሁ።